سلام كميتخونو كبراتن كبران تخاتلتي تغراي برودكاست سيرفيس نعلته سوني اسران كلتن حمله 2019 عام تمرت استدالو حدشتن اقدسن حوريتاتات النهو في توات تخاتلتنا سلام تبعخوم تكالنا ابحث ارغزي لعلى 50 شحق ام تعماويل بمونانو استسمعنا تحقواس كنقلت نفتهم يوسخ وينك يتارم ويدماي معبل يترف ويغزلت بالوري توتاتكم كنسمعن كنقبلن قرباتنا ابناي شانل ناريتو مهابوتا حسابكم كتبوا لو باب مقرب نابرستاتن حدشتين اقدستن حبريتاتنا يسعد كنستقاقركم بخينات بلونات دولارات زهنكو تمنقستي تيبيا لمون اب هاي هاي تاشمتا اتوار كوغوية كم جمري قلت اللوم اب تغراي حرميتن سالسان شمونتن ዕጡቓት مهارا ዕጡቓም ብሰላም ኣረኪቦም President ጌታቸው حفيران تتعيسن زبالو قداي اب تلمتي ጽቡቓት معبالتات موطالوم نتم زابلت معراب تغراي زوهاب زلو تدقاقام تسفا زملكتون كالوتن اقدس زبالناي معبالتات كنقركم تقربنا لنا فلما قن عبا تغراي تجمير زلو تبرقسوم خبار لعلاونا تغراين من بلاست مزابل تننهد كساب مودا تاك غزلو ونحطت سلام تغراينا نبتزبالت امعراف كبتزح فارز عسل الله فتحزنا قسلا كتكون زيت مزابلن استسدلن هزبنان عادو تمالي سكر راخب تغراي نتحز حيزاتو زلا كنتا تسجيره مرايا لعلنا حقن ديمقراسة وسرعة تخونو اللو معراف نمرايه بحابار كنتعرنا تلابنا ازن كهون دماء هزبن كل زملكات واكالن يدون قوانتون كوينون بغض عالك سرحو لبواب مغرب حدشتن اقدستن حبريتاتنا الساعتن هم بقدامنت بكوينات بلونات دولار زهان كوتا منغست ايتيوبيا لمونا بحي هاي تاشمتا اتوار كوغاية كم جمري قلت اللوم ناي مورداتا زور كوينات تغراكي حاوسكا كاب حدار كلتشن عصر سلستن كساب تحساس كلتشن عصر تربعتن عام تمرتا بزنبرا كيزيت راح كساب عصران سلستن بيلون دولار كم زيت افا بمتنعت كقلت اني حيوم تي منغستان زي منغستان تكالات بحوار زيت نعوان اول حسن خلتشن عصر تحمشن عام تمرت وقعاوي زخونا المتنعتي بسنكت خوينات زعاوة غلال لغطواوي كسارة حمشتن ميتاوي كاوشتاوي فريات هاجر جي دي بي اب نبرتن تحتغرت انزبت حقودات دمام كساب عصران اتربعة ميتاوي كاوشتاو فريات هاجر كم زخونا زملكة خوينو دي حرة تحساس كلتشن عصر تربعة عام تمرت كساب سمع بريتوريا بتقراي زغط الوكيناتن مستي اب محاران اورو ميان زغط الزلون كسخو كلوم اتهاجر توسخ عصر تاتشعات بيلونات دولارات كم زغسرت يزقمت زي كي عكل جنت مالي عصر تنتو حمشتا بيليون دولار نمركا وقابر بسالسن حادن ميتاوي نكيو نقعد اسبلنا زبل مجلس زهابة من قصة إثيوبيا تزرخوا دولار نابل معتهم تفتح زي كونس نابل شمتات أتوار كي يعلو سجات بوزحات كوين يركب دبنا نايت سجات كي تقنط تنكله إثيوبيا بركت زبلة وتدراين مخين كاب حبرات إمارات عرب كم زاتو تيزن الجرة لازلهم مربى بزينا ميليتاري أفريقيا بزرقو حدش تبزاب من قصة إثيوبيا عصر تتات الدرعات وتدراين مخين كاب حبرات هاجرات عرب كم زاتو حبيرو لهم بمسرة تيا وتدراين تفتح هاجرات أفريقيا بمتقار حبرات الزرقح ميليتاري أفريقيا زغرو تبزاب اتن كالي داس MCAV عسرا زعينتن روعات كاب جوتي بباورت زعينه نابي تيب اعتين اللوام نتصر بزحن وكانت زيت فلت استاد حادمي تكمز بزحين اتمر ببزينة عيسو زلام يتيب اعب زحالف عامتون ACH عسرت حمشتا PSL 180 حادن زعينتن مدافعات زعنا بركز بلا وطادران مخين كاب چاينا بلقح كمز غزات تقالي تسويوم بخالي حبريتا President ጌታቸው ረዳ ብሰንኪ ንሱን ምስዑዘለው አመራርሓ ፖለቲካን ቃል ሲዝብ ትግራይን ሰራዊቱን ከም ስተሐንሸሻሚኖ President ጊዚያም ሕዳር ትግራይ ምክትል አቦምበር ወድብ ህወሓትን ሎም 20 ክልተን ሐምለ 2016 ዓ.ም ተመረተ አባዋናው ጉዳያ ተመልክቶ ምስድም ጽያና በዘካይዶ ሰፊህ ቃለ መለለስ ይሐፈርን ይጣስን የክብል ተዛሪብሎ ወድብ ህወሓት ጉባኤን መካድ መረጻ ጉባኤ ተኛታት የካይድ ከም ዘለው አብዝገለጸሉ ዘለውቲ መብርህ ዛሃበ President ጌታቸው ረዳ ጉባኤ አይንግበር ዝበለ የለን ህዝ ግበር ዘለው ጉያ ግን ስልጣን መቆጻር ኢሉን ካብ ስልጣን ተወሪድካ ካብ ተሐታትነት ንምምላጥ ይክብል ናይፍሎ ሁሉም ናይ ትግራይ ጸገማት ጸቅጥ ግዳማውያን ኃይልታት ከም ዘለውም ርድብ መግላጽ ብቐንዲ ፍልፍሎም ናይ ውሽጢ ፖለቲካና ህወሓት ዝበለ ኣይተ ጌታቸው ረዳ ኣቦምበር ህወሓት ዶክተር ደብረጽዮን ገብረ ሚካኤል ምስ ቀዳሚ ሚኒስተር ተማያ የጥና ትውድብ ከም ብሓድሽ ክምዝገብ ዘይኮነስ ናብ ዝነበረ ቦታ ክምለስ ክብል ዝሃበ መግለጽ እውን ኣይኮነን ክብል ሞጊትሎም አይተ ጌታቸው ረዳ ሞጎቹ አብ አዲስ አበባ ተስማምዐውን አብ ዝንገረና ዘሎ ሐቅ ግን ዝተፈላለ እዩ ሐዚ ብውድብ ህወሓት ዛኣት ወደብዳበ በተሐድሽ አዋጅ መሰረት እዩ ዝድማ ነተኻድረ ከፍልጥ ይግባ ክብል ተዛሪብሎም ኣቦምበር ህወሓት ዶክተር ደብረጽዮን ገብረ ሚካኤል ህወሓት ነባር ኮይኑ ክምዝገብ ምስ ቀዳሚ ሚኒስትር አብይ አሕመድ ከምዝተመያየጥሉ ደብዳቤ ከምዘእተወ እውን ተዛሪቡ ነይሩ እዮም ስለዘፍልጦና መልሱ ኢልና ፅሒፍና ኣለና ትመላኣት ያላ በቲ ስርዓት ክሳብ ክልተ ሰሙን እዩ ዝብል ቅድሚ ክልተ ሰሙን ግን ክንፈልጥ ኢና ويقبلوا كم تهور على مسرون تعملهم صحف كم عيلك بقى تنتملي سم صبو تزيد تملي سم نزار عربية تعملنا
እትቀዳይ ሚስተር ግን ሚትሚታው ካብ ዝግባ ሁሉ ከም ዝፈጸመ ቦርድ መረጻ ዝብሎክ ሰምዕምበር ንሱ ኣብ ጉዳይ ህወሓት ኮነ ካልእ ኩስነል ዝኸል ዕድል በት ኣዋጅ ዕጹ ምዃኑ እዩ ኣብቲ ናይ ቀረባዋን መብርሂኡ ዝገለጸ። ያስፈጻሚው ስራ 100% ሰርተናል። እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው ቲፒኤልኤፍ ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን። ፕሬዚዳንት ጌታቸው ረዳ ውዕል ሰላም ፕሪቶሪያ ዝፈጠሩ ዕድል ታንሽሹ እዮም ተኣምር ስራሕ ህዝብን ጅግና ሰራዊት ትግራይን ታንሽሹ እዩ ብምባል ንበዕሉ ነቶም ነቲ ስምምዕ ከፈፅሙ ስልጣን ዝጨበጡ መራሕቲ ፖለቲካን ዝኸሰሰ ኮይኖም እዚ ድማ ውፅኢት ፖለቲካዊ ሕማቕ እዩ፣ ኣነ ኣብ ህወሓት ዘሎ ሕማቕ የከልዕል ብምባል ካብ ፅንተት ንሕንጢጥ ዘምለጠ ሕዚ እውን ምምላጡ ኣብ ዘይተረጋገፅሉ ኩነታት ኮይና እንታይ ኢና ንገብር ዘለና እዩ ክገድሰና ዝግባእ ዝብል መብርሂ ይብሎም። ህዝቢ ትግራይ ዝኩሉ መስዋእት ከፊሉ ዘጣዕሶ ነገር ይኮነን ዝኾነ ይኹን ሞመንት ዝኸፈልናዮ ዋጋ ክዘራኽስ ዝኾነ ይኹን ጀጅመንት ክህሉ ይብሉ ኳዕተ ቃለስና ማለት እየ ዝተኸፈለ ዋጋ ግን ከም መራሒ የጣዕሰኒ ኣነ ይሓፍር ማለት እዚኣስ ዝተለመደ ኮ ክብል ይኽእልን ሰብ መኸተን ግምግም ዝበሃሉ ሰዓት በቃ ይፅናሕ እናተባሃለ ግዜ ከይወስድ እናተባሃለ ሕዚ እዚ ሊደርሽፕ ተሓታት ተኮይናት ዝመርሐ እዚ ሊደርሽፕ እዩ ሴንትራል ኮማንድ ዝበሃል ኣሎ ሓምሽተና ስራሕ ፈፀምቲ ኢና ሓቂ ንምዝራብ ናይ ህዝቢ ትግራይ መኸተ ክመስል ምግባር ካብ ናተይ ኮንትሪቢሽን ሚኢት ዕፅፊ እቶም ኣርሚ ወዲቦም ብብ ግንባሩ ዝተበተነ ሓይሊ ኣኪቦም ሰብ መልሚሎም ንኣና ውን ምእካብ ብዓብዪ ኣስተዋፅኦ ገይሮም ናተይ ገምጋም እዚ እዩ። እቲ ፕረዚደንት ኣብ መሪሕነት ኮይኑ ብዘረባ ከምዝበል ዳ እምበር ብተግባር ግን ኣብ ፖለቲካ ትግራይ ዝዋሱ ውድባት ካልኦትን መድረኽ ከፊቱ ባይታ ፖለቲካ ትግራይ ካብ ህወሓት ወፃኢ ዘለዎ ተዋሳእቲ ተሓዊሶምዎ ንህዝቢ ትግራይ ዝሓሸ መንገዲ ዘንፍትሉ ዕድል ከጣጥሐ ይተረኣየን። ባዕሉ ፕረዚደንት ጌታቸው ረዳ ክሳብ ሕዚ ንድሕነሎ መድረኻት ኣይተገበሩን ክብል ኣብቲ ናይ ሎም ቃል መሕተቱ ዝተዛረበ ኮይኖም ኣብ መኸተ ዝተኸፈለ ዋጋ መስዋእትን ኳዕቲ ቃለስና እዩ ዝብል ዝተኸፈለ ዋጋ ከም መራሒ የጣዓሰንን ይሕፍረንን እዩ ዝብል ሓሳብ እውን ኣንፀባርቀሎም። እንትኾነ ንሱን ወድውን ብፍላይ ፖለቲከኛታት ዝኾኑ ብፆቱን ሓፊሮም ተጣዒሶምን ንህዝቢ ትግራይ ካብ ተወዲቆ ዘሎ መከራ ንምውፃእ ኣብ ዝሕግዝ ውራይ ኣብ ክንዲ ዝረባረቡ ብስልጣን ክመናጨቱ ክብሉ ካብ ፀላእቲ ብዘይናኣስ መንገዲ ሓድነት ተጋሩ ክልሕልሕ ፀጥታ ትግራይ ዘሰክፍ ክኸውን ህዝቢ ትግራይ ናይ ፀላእቱ መከራ ከያኽሎ ብናይ መራሕቲ መከራ ክሳቀ ክመውት ክስደድ ሞራሉ ክትንከፍ ብምግባር እዮም ዝኽሰሱ ዘለዎ። ፕረዚደንት ጌታቸው ረዳ ሎም ኣብ ዝሃቦ ቃለ መሕተት መኸተ ክሳብ ሕዚ ኣይተገምገመን ክግምገመ ኣለዎም መኸተ ምግምጋም ናብ ዕንክሊል ዘእተወናሉ ናይ ፖለቲካ ኣረኣያ ንኸይድገም እዩ ዝሕግዝ ዝበለ ኮይኑ ወሲኹ ድማ ወታደራዊ መራሕትና መናእሰይ ክትቀውም እናብቅዑ ይሰርሑ እዮም ብምባል ፖለቲካዊ መራሕቲ ግን ይትረፍ ዝትኩ ፖለቲካዊ መራሕቲ ክንፈጥር ብቕዓት ኣባላት ማእኸላይ ኮሚቴ ክፍጠር ኣይከኣልን ክብሉን ወቒሱ ኣሎም። ኣስዒቡ ድማ ናይ መኸተ ኣይትልዕሉልና ዝብል ብፃይ ክሰምዕ ይደለን ክብሪ ህዝቢ ትግራይ ዝረኽበሉ ስርሐይ ክሕንሾ ይደለን ዝብል ምክትል ኣቦ እምበር ህወሓት ንመኸተ ህዝቢ ትግራይ ናብ ዕንክሊል ዘየተና ሰባት ስልጣነ ይግበአናን ዝብል ቅዋም እዩ ዘለኒ ብምባል ንሱን ምስኡን ቃልሲ ህዝቢ ትግራይ ዝሓንሸሹን ብሓባር ንተኣለ ዝብል ፃውዒቱ ኣቕሪቡሎም። ይኹን እምበር ከም ኣባል ስራሕ ፈፃሚትን ፕረዚደንትን ግዜዊ ምሕዳር ትግራይ ኣነ ዘይፈለጥክዎ ን30 ሰነ 2016 ዓ.ም ጉባኤ ንምካያድ ብሕቡ ይስራሕ ነይሩ እዮም ሚኒስተር ፍትሒ እውን ደብዳበ ዝፀሓፈ ደድሕርዙ እዩ ዝበለ ነቐፌታ እውን ኣቕሪቡሎም። መድረኽ ላዕሎ ተመራርሒ ህወሓት ንዓይ ፅቡቅ መድረኽ ይተፈጢሩለይ ዝብል ኣይተጌታቸው ይኹን እምበር ብኣቦ እምበር ትውድብ ክጠቃለል እንከሎ ብህዝቢ ዝተመረፀ መንግስቲ ምፍራስ ስልጣን የነበርኩም ተባሂሉ እንትቐረበ ብኣፈላለይ ኣለን እንትብል ክተኣናገደ ይከኣልኩን ስለዚ ሓሳበይ ናብ መራኸብቲ ሓፋሽ ክወፅእ ግድን እዩ ብማልን ዶክተር ደብረፅዮን ነቒፉሎም። ኣብቲ መድረኽ ላዕሎ ተመራርሓ ኣፈላለይና ኣብቲ ዝቐረበ ዶኩመንት ኣይኮነን ብዛዕባ ዝተመረፀ መንግስቲ ፍሪስኩም ዝተባሃለ እዩ ዝብል ኣይተጌታቸው ውዕሊ ፕሪቶርያ እንትንፍርም ኣብ ትግራይ ዝነበሩ መራሕቲ እናፍረስና ኢና ቶሎ ፈርሙ ተባሂለ እየም ብምባል እቲ ኣብ ልዕሊ ትግራይ ዝተኣወጁ ኩናት ብዝተወደአሉ መንገዲ ክውዳእ ዝተገበረ ብምክንያት ድኽመት ፖለቲካ መሪሕነት ምዃኑ ኣመልኪቱሎም። ወሲኹ ድማ ውዕሊ ፕሪቶርያ እንትፍርም ኣብ ውሽጢ 24 ሰዓታት ኢድኩም ሃቡ ኣይንህብን ኣብ ዝበሃለሉ ህዝብና ዓብዪ ሓደጋ ብዝነበረሉ ሰራዊትና ከቢድ ዋጋ ኣብ ዝኸፈለሉ ኩነታት ኮይና ናፈሪምና ብምባል ውዕሊ ፕሪቶርያ እንትፍርም 26 ሽሕ ውጋት ጀጋኑ ምባሮም ውነ ዘኻኺሩሎም። ኣይተ ጌታቸው ረዳ ወሲኹን ኣብ ፕሪቶርያ እንትንከይድ ዝኾነ ይኹን ረብሓ ትግራይ ንምሕላው ኢና ከይድና ዝበለ ኮይኑ ስምዕ ሰላም ፕሪቶርያ ንህዝቢ ትግራይ ዘድሓነ ውዕሊ ምዃኑ ብምዝኽኻር ኣፈፃፅሞ ድማ ውዕሊ ፕሪቶርያ ህልውናን ድሕነትን ትግራይ ብዘረጋግፅ መንገዲ ክፍፀም ኢና ተስማዕሚዕና ኢሉሎም። ሕዚ እውን ኣብ ሕቱክቱክ ዝሕልፍናይ መዋናት ተጣዒስና ተመዛበልትን ኣብ ምምላስን ዘይተፈፀሙ ውዕሊ ፕሪቶርያ ምፍፃምን ክንቅፅለሉ ኢና ዝብል መልእኽቲ ብምሕላፍ ድማ ሕዚ ኣብ ዞባ ደቡብን ፀለምትን ዘሎ ምዕባለ ከዋላ ዝደንጎይ እንትኾነ ፅቡቅ ክያዶ እዩ ኣብ ምዕራብ ትግራይ ድማ ከምዝተማሂርና ብዝሕሻ
አገባብ ክንፍጽ ሚና ተዳልና ዘለና ክብል ፕሬዝዳንት ጌታቸው ረዳ ተዛሪ ብሏም ቅድመ ሳልስትውን ጉዕዞን ምዕራብ ትግራይ ከምዚ ጀመር ግዛም ሕዳር ብመግለጽ ይምሕባሩ አይርሳን ነቱዕልስ ተዋደደን አይጸላም እንቅስቃስ ደው ዘበለም ተጋሩ ባህሎምን ቋንቋምን መንነቶምን ኢሉውን ካብ ሕልና ሰብን ታሪክን ክጠፉ ዝግበር ዝነበረ ከይዲ ደው ቢሉ ክብል ዝነኣዶ ኮይኖም ህዝቢ ካብ ጠቕላላ ፅንተት ዘድሓነ ውዕሊ ፕሪቶርያ ሕዚ ድሕሪ ዓመትን 8 ወርሕን ብህዝቢ ዝተመረፀ መንግስትናን ቤት ምክርናን ኣፍሪስኩም ኢኹም ኢሎም ዝኸሱና ብፆትና ኣለው ዝብል ወቀሴታ ከም ዘለውን ኣብሪሁ እዮም። ብኻሊእ ወገን 138 ዕጡቓት ኣምሓራ ዕጡቆም ብሰላም ከም ዘረከቡ ምሕዳር ዝዋደው ኣፍሊጦም ኣብዚ ሒዝናይ ዘለና ሰሙን ኣብ ከተማ ኮረም ከባቢ ሰቆጣ ዝነበሩ 138 ዕጡቓት ኣምሓራ ዕጡቆም ብሰላም ከም ዘረከቡ ምሕዳር ዝዋደው ኣፍሊጦም ዋና ማሓዳሪ ዞባ ደቡብ ንኤጀንሲ መራኸቢ ሓፋሽ ትግራይ ብዛብዎ ቃል ከም ዝገለጽዎ ቅድሚ 3-4 መዓልትታት ኣብ ከባቢ ሰቆጣ ዝነበሩ 138 ዕጡቓት ኣምሓራ ዝነበሩ ናብ ኮረም ብምእታው ዕጡቆም ብሰላም ከም ዘረከቡ ንሕና እውን ብሰላም ተቐቢልና የመልና ክብሉ ገሊፆም ምስ ሓይልታት ምክልኻል ተዋሂድካ መስራሕ ግርመሎ ዝበሎ ኣይተሃፍቱ ገና እውን ዕጡቆም ዘይፈትሑ ዘለው ዕጡቆም ንክፈትሑ ክግበር ንሰርሕ ኣለና ኢሎም ፀጥታ ህዝቢ ዝሕሎ ግድን ብብረት ጥራሕ ኣይኮነን ስለዝኾነ እውን ህዝቢ ፀጥቱ ከውሕዝ ተወዲቡ ክሰርሕ ተገይሩሎ ድሕር ምባል ኣብ ስራሕቲ ሕርሻ ገለውሱ ንደገፍ እኳ እንተተገበረ እኹል ከም ዘይኮነ ግን ገሊፆም ብኻሊእ ሓበሬታ ብቋንቋ ኣምሓርኛ ተፃሒፎም ተሰቂሎም ዝነበሩ መለለይታት ወይ ድማ ታፔላታት ከተማ ማይ ፀብሪ ምቕንጣጥ ተጀሚሩ ቅንያት ወረዳታት ፀልም ተመልኪቶም ሓበሬታ ዘካፈሉ ወገናት ነዚ ዘሎ ምዕባለ ብክልተ ገፂኦም ዳሰሞ ዘሎ ኣውንታዊ ዝበልዎ ምንቅስቃሳት ዝተወሰነ መሰሰን ምህርትን ናኣትዎን ኣብ ማይ ፀብሪ እናተራገፈን መላው ኣብ ከተማ ኣክሱምን ከተማ ዓድዋን ተዓቂቦም ዝነበሩ ተመዛበልቲ ናብ መረበቶም ብሰላም ምምላሶም ግን ድማ መትከል እግሪ ስለዘይተዋቦም ኣብ ፀገም ከም ዘለው ዘይተመለሰ ተመዛባላይ ፀለምታይ ኣብ ከተማ ዓብዪ ዓዲ መቐለን ዓዲግራትን ዝዕቀቡ ናብ መረበቶም ክምለሱ ምድላዋት ተወጊኑ ፀውዒት ምቕራቡ ናብ ቋንቋ ኣምሓርኛ ተገልቢጦም ዝነበሩ ታፔላታት መብዛሕትኦም ቀንጣጦም ኣብ ገጠራት ዘሎ ሓረስታይ ዋላ ምልሽሩ ስራሕ ይጀመር ግን ድማ ኣብ ማሕረሱን ክረምታዊ ስራሕቱን ብሰላም ወፊሩ ይምለስ ምህላው እዚ ግን ምስ ስጋኣቱ ምዃኖም እዚኦም እቶም ዝሓሽ ምንቅስቃሳት እቶም ወረዳታት ምዃኖም ኣመልኪቶም ኣለዎ ስጋኣታትን ኣልቶም ምንቅስቃሳትን ዝበልዎም ድማ እቶም ዘይሕጋዊ መንግስቲ ኣምሓራ ዝመደቦም ፖለቲካ ኣመራርሓ ደቂ ካሊእ ዓድን ደሞዝተኛታትን ቂመኛታትን ደቂ ዓድን ክሳብ ሕዚ ነናብ ስርሖምን ቦታኦምን ዘይምውፋሮም ዓብዪ ስጋኣት ምልዓል ጎንፂ ምህላው ተሓቢሩ ኣሎ እዞም ኣመራርሓን ኣስመላሽ ኮሚቴ ኢሎም ንባዕሎም ዝሰየሙ እዚኣ ትበሃል ዓሌት ኣምሓራ ዘይብሎም ደቂ ዓድን መፈራርሒ ፅሑፋት ኣብ ፌስቡክን ዩቲብን ይለቁ ስም ሰብ እናፀርሑ የፈራርሑን መነ ነቲ ልጥፉን ከም ዘለው ተገሊጹሎም ሓደ መዓልቲ ዝተረኣየ ድማ ኣብ ኣንጎሎታት ከተማ ማይ ፀብሪ መፈራርሒ በረርቲ ወረቕታት ምልጣፎምን ተዛመቲ ስራሕትን ህዝቢ ዝምነዮ መፃኢ ሰላምን ምርግጋዕን ከይዕወት ዝገብርኦም ዝብል ስጋት እውን ከም ዘለዎ ተሓቢሩሎም ስሩዕ ምሕደራ ዘይምለሰሉን ኣብያተ ፅሕፈት መንግስቲ ግልጋሎት ስሩዕ ስራሕን ግልጋሎት ምሃብ ዘይምጅማርን ህዝቢ ከበዳ ኮይንዎ ምህላው ንተመለስቲ ይኹን ኣብ ዝነበረ ብግዜዊ ምሕዳር ትግራይ ብፌደራል መንግስቲ ይኹን ዓለም ለኸ ገበር ሰነት ትካላት ዝግበረሉ ምንም ሓገዝ ዘይምህላው እኹል ዝኾነ መሰሰን ምህርቲ ዘይምእታውን ንግዳዊ ልውውጥ ምሽርን ካልኦት ከባቢታትን ዘይምጅማር ወዘተ ካብቶም ዘለዉ ስጋኣታትን ኣልቶም ምንቅስቃሳትን ምዃኖም እዞም ነዚ ሓበሬታ ዘካፈሉ ወገናት ሓቢሮም ኣለዎ ካብዚ ብምብጋስ ድማ ግዜዊ ምሕዳር ትግራይ ምስ ፌደራል መንግስትን ኣብተን ወረዳታት ዘሎ ምክልኻል ሰራዊት ኢትዮጵያን ደጋጊሙ ብምርኻብ እዞም ስጋኣታት ክእለዩን ህዝቢ ሙሉእ ሰላማዊ ሂወት ክመርሕ ክሰርሕን ፀዊዖም ኣለዎ ልዕሊ ኩሉ ሕጋዊ መንግስቲ ክጣየሽ እንተተኻይሉ ትነባሩ ተመሊሱ ህዝቢ ኣይመርሕንን ዝብሎ ኣካል እንተሃልዩ ተተኪኡ ስሩዕ ምሕደራ እንተዝጅምር እዚ ምግባሩ ብዙሓት ፀገማት ስለዝፈትሕ ቁልፊ ስራሕ ክኸውን ከም ዘለዎ እዮም እዞም ወገናት ዝገልፁ ዘለዎም። ክቡራትን ክቡራንን ተኸታተልቲ ትግራይ ብሮድካስት ሰርቪስ ነዚ ሰዓት ዝተዳለው ሓደሽትን ኣገደስትን ሓበሬታታት እዮም ይመስሎ ላይክ ሸር ሰብስክራይብ ምግባር ስለትካተሉና ኣዝና ነመስግን።